እስካሁን እንዳየነው ማልቲሴሉላር ኦርጋኒዝም ከብዙ ሴሎች እንደተገነቡ ነው። በተጨማሪ ሁሉም እንስሳ ወይም አኒማልስ እና ሁሉም እፅዋት ወይም ፕላንትስ ማልቲሴሉላር ኦርጋኒዝም መሆናቸውንም አይተናል። በተጨማሪም በአኒማልስ እና በፕላንትስ ውስጥ ያሉት እጅግ በጣም ብዙ ሴሎች ስራቸውን ለመተግበር በተለየ መንገድ ተመድበው ነው የሚገኙት ወይም ኦርጋናይዝድ ሆነው ነው የሚገኙት። እናም በቅርጽ በመጠን እና በተግባር ተመሳሳይ የሆኑ የህዋስ ቡድን ህብረ ህዋስ ወይም ቲሹ እንደሚባልም አይተናል። በሚቀጥለው ምድብ ወይም ኦርጋናይዜሽን ሌቭል ደግሞ የተለያዩ ቲሹ በቡድን አብረው እየሰሩ አንድ ተግባራዊ የሆነ መዋቅርም ይሰራል ብለናል። እናም ይህ መዋቅር ኦርጋን ወይንም አካል ይባላል። አንድ ኦርጋን ማከናወን ያለበትን ሂደቶች ለብቻው ማሳካት አይችልም። እናም ከሌሎች ኦርጋን ጋር መስራት ግድ ይለዋል። ለምሳሌ የጨጓራችን ስራ ምግብን መፍጨት ነው አይደለም? ታዲያ ጨጓራችን ምግብን ለመፍጨት መጀመሪያ ምግቡ ጨጓራችን ውስጥ መግባት አለበት። እንዴት ነው ምግብ ጨጓራችን ውስጥ የሚገባው? መጀመሪያ እኛ በአፋችን ምግብ መብላትና ማዋጥ አለብን። የዋጥነው ምግብ ደግሞ በዚህ ረጅም ኤሶፋገስ ወርዶ ወደ ጨጓራ ወይም ወደ ስቶማክ መግባት አለበት። ስለዚህ ጨጓራ ውስጥ ምግብ እንዲገባ ምግብ ግዴታ በአፋችን ወይም በማውት ማለፍ አለበትና በኤሶፋገስ ማለፍ አለበት። እነዚህ ሁለቱ ራሳችን የቻሉ ኦርጋኖች ናቸው። አዎ አፋችን ራሱን የቻለ ኦርጋን ነው። ኤሶፋገስም ራሱን የቻለ ኦርጋን ነው። ስቶማክም ራሱን የቻለ ኦርጋን ነው። ግን እነዚህ ሶስቱ ኦርጋኖች አብረው እየሰሩ ይገኛሉ። በጨጓራ ውስጥ ያለው ምግብ ደግሞ እንዲፈጭ አንዳንድ ምግብ የሚፈጩ ኤንዛይሞች ከፓንክሪያስ ወይም ከጣፊያ ወደ ጨጓራ ይመጡና ያንን ምግብ ይሰባብራሉ። ጨጓራችን ምግብን ለመፍጨት ከባዱን ስራ ቢሰራም ለብቻው ምግብን ሙሉ ለሙሉ መፍጨት አይችልም። ለዛም ነው ምግቡ ወደ ትንሹ አንጀት የሚሄደው። ትንሹ አንጀት ተጨማሪ ኤንዛይሞችን በመጠቀም እናም ከጉበት ሌሎች ኤንዛይሞችን በማምጣት ይሄ ከጨጓራ የመጣውን ምግብ የበለጠ ፈጭቶ ጠቃሚ የሆኑትን ንጥረ ነገሮች እና ግሉኮስ ከምግቡ ወስዶ ወደ ሰውነታችን ያስተላልፋል። ከዚህ በኋላ የሚቀረው ምግብ የማይፈለግ ሰውነታችን ማስወገድ የሚፈልገውን ያልተፈጨ ምግብ ነው። ይህ ምግብ ወደ ትልቁ አንጀት ይገባና በዚህ ያልተፈጨ ምግብ ውስጥ ያለውን ከመጠን በላይ ውሃ ይመጥና ይህን ያልተፈጨው ምግብ በሰገራ መልክ ከሰውነታችን ያስወግዳል። ታዲያ ምግባችን ፈጭቶ ለማስወገድ እና ጠቃሚ ንጥረ ነገሮችና ግሉኮስ ከምግቡ ለማግኘት የሚያስፈልጉት እነዚህ ሁሉ ኦርጋኖች ናቸው። እናም እነዚህ ሁሉ ኦርጋኖች ደግሞ አብረው ተረዳድተው መስራት አለባቸው። እንደዚህ ያለ ትብብር ኦርጋን ሲስተም ይባላል። እናም ይሄ ምሳሌ ደግሞ የምግብ አፈጫጨት ኦርጋን ሲስተም ስለሆነ ዳይጀስቲቭ ኦርጋን ሲስተም ወይም ዳይጀስቲቭ ሲስተም ይባላል። በሰውነታችን ውስጥ ሌሎች አራት ጠቃሚ የሆኑ ኦርጋን ሲስተሞች ይገኛሉ። ሁለተኛው ኦርጋን ሲስተም ሰርኩላቶሪ ሲስተም ሲሆን በሰርኩላቶሪ ሲስተም ውስጥ ሃርት ወይንም ልብ ይገኛል። ብለድ ቬስልስ ወይንም የደም ስሮች ይገኛሉ። ደም ራሱ ወይም ብለድ ይገኛል። የሰርኩላቶሪ ሲስተም ስራ ለሰውነታችን አስፈላጊ የሆኑትን እንደነ ግሉኮስ እና ኦክሲጅን በመላው ሰውነት ማዛወር ሲሆን በተጨማሪ ደግሞ አላስፈላጊ የሆኑትን እነ ካርቦን ዳይኦክሳይድ እና ሌሎች ቆሻሾችን ከተለያዩ የሰውነታችን ክፍል ወስዶ ወደሚወገዱበት ቦታዎች ማድረስ ነው። ሶስተኛው የኦርጋን ሲስተም አይነት ደግሞ ነርቨስ ሲስተም ሲሆን በነርቨስ ሲስተም ውስጥ ብሬን ወይንም አንጎል ይገኛል። የአከርካሪ ነርቭ ወይንም ስፓይናል ኮርድ ይገኛል እና በመላ ሰውነታችን ውስጥ ተሰራጭተው የሚገኙት ነርቮችም በዚህ ሲስተም ውስጥ ይካተታሉ።
የነርቨስ ሲስተም ስራ ስሜቶችን ይቀበልና ይህ በስሜት መልክ የሚመጣውን ኢንፎርሜሽን ወደ አንጎላችን ወይም ወደ ብሬን ያደርስና ከዛ የብሬኑን ውሳኔ ደግሞ እንዲፈጸም ያደርጋል። ለምሳሌ እናንተ ሳታውቁ ትኩስ ምጣድ ብትነኩ በእጃችሁ ያሉት ነርቮች ያንን የትኩስ ስሜት ቶሎ ወደ ብሬን ይነግሩና ብሬኑ ደግሞ እጃችሁን ከዛ ትኩስ ነገር ላይ አንሱ ይላችሁና እጃችሁን ታነሳላችሁ። ይህ የስሜት ኢንፎርሜሽን የሚንቀሳቀሰው በጣም በፍጥነት ስለሆነ የኛ ምላሽ ማለትም እጃችን ምናነሳው በጣም በፍጥነት የሚከሰት ነው። አራተኛው የኦርጋን ሲስተም አይነት ደግሞ ሬስፒራቶሪ ሲስተም ይባላል። በዚህ ሲስተም ውስጥ ሳምባ ወይንም ላንግ ይገኛል፣ ትሬኪያ ይገኛል፣ ፌርኒክስ ይገኛል እና ሌሎች አየር የሚያልፉባቸው የሰውነታችን አካሎች ይገኙበታል። በሬስፒራቶሪ ሲስተም ውስጥ የጋዝ ኤክስቼንጅ ወይንም የጋዝ ልውውጥ ይከሰታል። ማለትም ኦክሲጅን ጋዝን ወደ ውስጥ እንተነፍስና ካርቦን ዳይኦክሳይድ ጋዝን ወደ ውጪ እናወጣዋለን። አምስተኛው ዋና ከሚባሉት አንዱ የሆነው በሰዎች ውስጥ የሚገኝ ኦርጋን ሲስተም አይነት ደግሞ ማስኪሎስኬሌታል ሲስተም ነው። በዚህ ሲስተም ውስጥ ማስልስ ወይንም ጡንቻዎች ይካተታሉ፣ ቦንስ ወይም አጥንቶች ይካተታሉ፣ ካርትሌጅ ወይም ልማጽም ይካተትበታል እና ሊጋመንት፣ ቴንደን የመሳሰሉት ሁሉ ይገኙበታል። የዚህ ኦርጋን ሲስተም ዋናው ስራ የውስጣዊ አካላችንን በደንብ ማንቀሳቀስ እንድንችል፣ ሙሉ ሰውነታችን በደንብ ማንቀሳቀስ እንድንችል ይረዳናል። እንደምታውቁት ጡንቻና አጥንት ለመንቀሳቀስ በጣም አስፈላጊ ናቸው። ጡንቻችን ስናንቀሳቀስ አጥንታችንም አብሮ ይንቀሳቀሳል። እስካሁን ድረስ በሰዎች ውስጥ ያሉትን ኦርጋን ሲስተሞችን አይተናል። በእጽዋቶችስ ውስጥ ኦርጋን ሲስተም ያለ ይመስላችኋል? አዎ፣ በእጽዋቶች ውስጥ ኦርጋን ሲስተም ይገኛል። በእጽዋቶች ውስጥ ያሉት ኦርጋኖች አብረው ነው የሚሰሩት እና ኦርጋን ሲስተም ይፈጥራሉ። በእጽዋቶች ውስጥ ሁለት ኦርጋን ሲስተም ነው ያለው፣ ሹት ሲስተም እና ሩት ሲስተም። ሩት ሲስተም የሚባለው ከአፈር በታች ያለው ክፍል ሲሆን ሹት ሲስተም የሚባለው ደግሞ ከአፈር በላይ ያለው የተክሉ ክፍል ነው። ሜን ሩት ወይም ዋና ሩት፣ ላትራል ሩት ወይም ወደ ጎን የሚበቅለው የሩት ክፍል፣ እናም የሩቱ የጫፍ ክፍል ወይም ሩት ቲፕ በሩት ሲስተም ስር ይካተታሉ። ሹት ሲስተም ስር የሚካተቱት የተክሉ ክፍል ደግሞ ስቴም ወይም ግንድ፣ ብራንች ወይም ቅርንጫፍ፣ ሊቭስ ወይም ቅጠሎች እና የሚያብብ ተክል ከሆነ ደግሞ አበባ ወይም ፍላወርን ሁሉ ያካትታል። በማጠቃለል በመልቲሴሉላር ኦርጋኒዝም ውስጥ የሚገኝ ኦርጋን ስራውን ለማሳካት ወይም ተግባሩን ለማሳካት ግዴታ ከሌሎች ኦርጋኖች ጋር መስራት ይኖርበታል። እናም ብዙ ኦርጋኖች አብረው ሲሰሩ ኦርጋን ሲስተም እንደሚባልም አይተናል። ኦርጋን ሲስተም በእጽዋቶች እና በእንስሶች ውስጥ ይገኛል።